ምን ይላል በሁሉም መስክ ሁሉም ሰው ይበል እስቲ አይሰማኝም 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 ቅድሚያ የእግዚአብሔር መንግስት ጉዳይ እንድገመው እስቲ በሁሉም መስክ በል እስቲ አይሰማኝም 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 ድገሙት አሁንም ድገሙት አሁንም ድገሙት ቅድሚያ የእግዚአብሔር መንግስት ጉዳይ ጆች ወደ ላይ እነሱ ለኡል እግዚአብሔር አባት ሆይ እናመሰግናለን አቤቱ አምላካችን ቅዱስ እግዚአብሔር አንተ ለፈለከው ተአምራትን አንተ ለፈለከው ማዘግየትን ታደርጋለህና ስምህ ይባረክ አቤቱ እግዚአብሔር ሆይ በሰራሃቸው ተአምራቶች ሁሉ ስላደረከው ድንቅ ነገር እናመሰግናለን ከዚህ በመቀጠል በሚኖረን በቃልህ እንድትናገረን ለመነ ቅዱሳን እንዲረዱ እንዲያስተውሉ አቤቱ እግዚአብሔር ሆይ ልብ እንዲሉ ለመንኩ ሁሉ ለስምህ ክብር ይሁን በኢየሱስ ስም አሜን እሺ ሁላችንም ማቴዎስ ወንጌል ምዕራፍ 6 ቁጥር 33ን እንመልከት ምን ይላል ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ ይህ ሁሉ ይጨመርላችኋል ክፍሉ ሰዎች ስላላቸው ማንነት በዚህ ዘመን ስፔሻሊ በዚህ ዘመን ስለሚኖራቸው ያው ከጊዜው አንጻር በጊዜ ነው ምሸኛችሁ ዛሬ ሰዎች ስለሚኖራቸው ማንነት በዘመን መጨረሻ ስላላቸው አስተሳሰብ ሰው ሁሉ ስለራሱ ስለሚኖረው ኮንሰርን ሰው ሁሉ የራሱን ስራ ሰው ሁሉ የራሱን ቤት ሰው ሁሉ የራሱን ኑሮ ሰው ሁሉ የራሱን ጉዳይ በሚያተኩርበት ዘመን ሰው ሁሉ ስለራሱ በሚጨነቅበት እሳቤ ሰው ሁሉ ለራሱ የሚፈልገው ሰው ሁሉ ለራሱ የሚያስፈልገውን በሚያሟላበት ሰዓት በዛች ሰዓት ስለ ኑሮ ስለ ምን እንበላለን ስለ ምን እንጠጣለን በሚጨነቁ ትውልዶች መሃል ላይ የእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 6 ላይ ግልጽ የሆነ ነገር ይናገራል ስለ አበቦች ምሳሌ ያነሳል ስለ ጎተራ ያነሳል ስለ ሰማይ ወፎች ያነሳል አያጭዱም ይላል አይዘሩም ይላል ግን በሰዓቱ አባታችሁ ቀጠል ያረጋና የሰማይ አባታችሁ ይመግባቸዋል ይወርዳል ወፎችን ተመልከቱ ይላል ይናገራል አበቦችን ተመልከቱ ይላል አሁን ታይቶ ለሚጠፋው ስለሚሰጠው ጥበብ ስለሚሰጠው ውበት ይናገራል ሁሉን ያወራል ሰው ይጨነቃል ሰው ይሄንና ያንን ለማድረግ ይጨነቃል በህይወት ይጨነቃል ለማግኘት ይጨነቃል ለመብላት ይጨነቃል ለመስራት ይጨነቃል ቁጥር 30 ላይ ከቁጥር 28 ጀምሮ ስለ ልብስ ይጨነቃል ጌታ በቃሉ ግልጽ አርጎ ይናገራል ለምን ትጨነቃላችሁ ግን ለምን ትጨነቃላችሁ ግን ለምን ታስባላችሁ ግን ለምን ግራ ትጋባላችሁ ስለምትበሉት ስለምትጠጡት ስለምትለብሱት ስለምትፈልጉት ስለደሞዛችሁ ስለኑሯችሁ ስለጨመረው ኢኮኖሚ ስለቀነሰው ሁኔታ ስለየተኛውም ይሁን ግን ለምን ትጨነቃላችሁ እምነት ይላል እምነት አምሮ መሳት አይደለም እምነት መታመን ነው ያነጻጽራል እምነት ይላል እምነት የጎደላችሁ እምነት የጎደላችሁ እዩ አዋፍትን እዩ ይላል እዩ አበቦችን እዩ ይላል እዩ ዘርተው ማያጭዱትን ተመልከቱ እንዲህ አይነት አስተሳሰብ እንዲህ አይነት አመለካከት
አብላጫውን መፈለግ አብላጫውን መሻት አብላጫውን ለራስ መጨነቅ መጠበብ ግራ መጋባት ምን ይሆናል ማለት ይሄ ማንነት አለ ይሄ ማንነት የማን ነው አለ ያህዛብ ነው ያህዛብ የለት ጭንቀት ያህዛብ የለት ውጥረት ያህዛብ የለት ምኞት ይሄ ነው ግን ለምን ሆናችሁ እንደነሱ አንድ አይነት ይናገራል ናንተም እነት የሌላችሁ ያለ ይናገራል ግን እግዚአብሔርን ስራ ተመልከቱት ዛሬ ታይቶ ነገ የሚጠፋውን አበባ እንኳን ውብ አርጎታል ሰርቶበታል ተመልከቱት ይላል ቁጥር 32 ላይ ያውቃል ይላል በጣም ደስ ይላል ያውቃል ምን ያውቃል ምን እንደሚያስፈልጋችሁ ያውቃል ምን እንደሚያስፈልጋችሁ ያውቃል ማን ያውቃል የሰማይ አባታችሁ ያውቃል ምን እንደሚያስፈልጋችሁ ከረንትሊ ምን እንደሚያስፈልጋችሁ ምን እንደጎደላችሁ ምን እንደሆነ ፍላጎታችሁ ምን እንደሆነ ዙሪያችሁ ላይ ገጠመው ያውቃል ያውቃል እስቲ አጠገባችሁ ያለውን ሰው ዞር ብላችሁ ያውቃል እግዚአብሔር በሉት አይሰማኝም ድገሙት እስቲ ድገሙት እስቲ ያውቃልና ትጨነቅ በሉት ያውቃልና ትጨነቅ በሉት አይሰማም ባጭር ቃል አህዛብ የሚጨነቁት አምላክ ያውቃል ብለው ስለማያምኑ ጆታችሁ ማንስ ረኛይ አንተ የኔ ረኛ የነፍሴ ጠባቂ አንተ የማትተኛ እኮራለ ባንተ እመካለ ያውቃል እግዚአብሔር ምን ይላል የሚያውቀው ምን እንደሚያስፈልጋችሁ ያውቃል ስለዚህ ምን አትበሉ አትጨነቁ ስለዚህ ምን አትበሉ ግራ አትጋቡ ግን አለ የሚያስጨንቀውን ነግራችኋለሁ ልትጨነቁበት የሚገባውን ነግራችኋለሁ የጎደላችሁ ስለሚሟላበት አትጨነቁ ምን ያስፈልገኛል ለራሴ በማለት አትጨነቁ ግን የሚያስጨንቃችሁን ነግራችኋለሁ ያስጨንቃችሁ የሚገባውን ቁጥር 33 ከሁሉ አስቀድማችሁ የእግዚአብሔርን መንግስት ጽድቁን ሁሉ ፈልጉ ያ ሁሉ ይጨመርላችኋል ምን ስለሚል ስለሚያውቅ ያውቃል አህዛብ ስለማያውቁት ማንነቱን ስለማያውቁት አባትነቱን ስለማያውቁት የሰማይ አምላክነቱን ስለማያውቁት መጋቢነቱን ስለማያውቁት የፍጥረት ሁሉ ጌታ መሆኑ ይጨነቃል ለእናንተ ግን ጥሩ ምሳሌ ልንገራችሁ አዋፍትን ተመልከቷቸው አይዘሩም አያጭዱም አበቦችን ተመልከቷቸው አሁን ታይቶ ለሚጠፋው ዲዛይን ባለው መንገድ ውበት ይሰጣዋል ዛሬ እንዲህ አይነት ቀንበር ይሰበራል ያለ ድርሻችሁ የሚያሳትፍ ጭንቀት ይቋረጣል ባካችሁ ጮሁና አሜን በሉ እኔ በእግዚአብሔር ፈንታ ልግባ የምትሉበት ወጥመድ ይቋረጣል እደግመዋለሁ ይሰበራል ኤፍታ ይሆንላችኋል
ይልቁኑ ነገር ግን አስቀድማችሁ እግዚአብሔር መንግስት ጸድቁን ፈልጉ ምንድነው እግዚአብሔር መንግስት ምንድነው እግዚአብሔር መንግስት ለዚህ ዛሬ ጽድቅ የሆነው እግዚአብሔር መንግስት ምን እንደሆነ እናያለን ምንድነው እግዚአብሔር መንግስት ሰው ከመጨነቀበት ቦታ ሽፍት አደረገና እግዚአብሔር ምን አይነት ነገር ውስጥ ግቦ አለ የእግዚአብሔር መንግስት ጽድቁን ፈልጉ ማለት ሰው ወገኖቼ ለመብላት ሰው ልብስ ለመልበስ ሰው የጎደለውን ነገር ለማሟላት የሚጨነቅበት ጭንቀት ሰዋዊ የሆነ ጥበብ ሰዋዊ የሆነ እንቅስቃሴ ይፈልጋል ሶ ያ ሰው ነጋ ጠባ በዛ ጉዳይ ላይ የሚያደርገውን ጭንቀት በዛ ጉዳይ ላይ ነገሮችን ለማስተካከል የሚለፋው ልፋት ኤግዛክትሊ ያንን አምጥቶ ለእግዚአብሔር መንግስት የሚደረግ ኢንቨስትመንት ውስጥ ለእግዚአብሔር መንግስት የሚደረግ ጩኸት ውስጥ ለእግዚአብሔር መንግስት የሚደረግ ጭንቀት ውስጥ ለእግዚአብሔር መንግስት የሚደረግ ርብርቦሽ ውስጥ ለእግዚአብሔር መንግስት የሚደረግ ጽድቅ ውስጥ ባጭር ቃል ለዚህኛው ዓለም የምትታገልበትን ጥበብ ለዚህኛው ዓለም የምትሮጥበትን ጥበብ at the same time ቀይረህ ለእግዚአብሔር ለመንግስቱና ለጽድቁ እንድትጨነቅ ይናገራል ምን ማለት ነው ምን ማለት ነው ምን ማለት ነው እግዚአብሔር መንግስት ምን ማለት ነው ምን ተብሎ ተጠቅሷል እግዚአብሔር መንግስት ምን ማለት እንደሆነ እናያለን እሺ ሁላችንም ማርቆስ 1 በወንጌላችን ውስጥ ወይም በወንጌላት ውስጥ ስለ እግዚአብሔር መንግስት ምን አይነት ገጽታ ተቀምጧል ምን አይነት አንደርስታንዲንግ ተቀምጧል የማርቆስ ወንጌል ምዕራፍ 1 ፈጠን ይያልኳ ነባለው ቁጥር 15 ከቁጥር 14 ጀምሮ አነባዋለሁ ምን ይላል ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔርን መንግስት ወንጌል እየሰበከና ዘመኑ ተፈጸመ የእግዚአብሔርን መንግስት ቀርባለች ንስሐ ግቡ በወንጌልም እመኑ እያለ ወደ ገሊላ መጣ ማርቆስ ይህን ሲናገር ምን ይለዋል የእግዚአብሔር መንግስት ምን ብሎ ይናገራል ወንጌል ብሎ ይናገራል ምን አልኩኝ ወንጌል ንስሐ ግቡ በወንጌል እመኑ የእግዚአብሔር መንግስት ምን ብላለች ቀርባለች ይላል ባጭር ቃል ማርቆስ እዚህ ጋር ምን አይነት ገጽታ ይነግረናል የእግዚአብሔር መንግስት በወንጌል የሚገለጥ እውነት እንደሆነ ይናገረናል እሺ በመቀጠል ማርቆስ 10 ላይ እንሄዳለን ፈጠን ይያልኩ ነው አይዟችሁ ዳሬ ትራንስፖርት ላይ ኖር ስለሚችል በጊዜ ነው መለቃችሁ ቁጥር 15 ላይ ምን ይላል አሁንም ወንጌል ላይ ነው የሚናገረው እውነት እላችኋለሁ የእግዚአብሔር መንግስት እንደ ህፃን የማይቀበላት ሁሉ ከቶ አይገባባትም ይላል የእግዚአብሔር መንግስት እንደ ህፃን የማይቀበላት ማለት ምን ማለት ነው ወንጌል የሚናገረውን ሁሉ የእግዚአብሔር መንግስት የሚገልጥ ወንጌል ሁሉ የማይቀበል ሰው እንደምን ያለምንም ጥርጥር የማይቀበል ሰው ሁሉ ምንን ወንጌልን ከቶ አይገባበትም ሶ ወንጌልን ወይም የእግዚአብሔርን መንግስት ተጋግሞ ይናገራል ማርቆስ ወንጌልን ወይም የእግዚአብሔርን መንግስት ለመቀበል የሚያስፈልገው ስብእና ጢማምና ያበጠ የወፈረ የኮረፋ ሳይሆን እርሾ የሌለበት እንደ ህፃን እሺ ማርቆስ 15 እዛው ላይ ደግሞ እንሄዳለን ክብር ለኢየሱስ ይሁን ስንቶቻችሁ ተዘጋጅታችኋል
ስንቶቻችሁ በህይወታችሁ ውስጥ አዲስ ነገር እንዲሆን ተዘጋጅታችኋል? ክብር ለኢየሱስ ይሁን። ቁጥር 43 ምን ይላል? እርሱም ደግሞ እግዚአብሔር መንግስት ይጣባበቅ ነበር። ደፍሮም ወደ ጲላጦስ ገባና የኢየሱስን ስጋ ለመነው። የእግዚአብሔር መንግስት ሲጋር ደግሞ ማርቆስ ዘው ደግሞ የሚነግረን ምንድነው? በመጣባበቅ ላይ ያለች የምትመጣ የተሰበከው የሚገለጠው የምትመጣ የእግዚአብሔር መንግስት አርጎ ይናገራል። እሺ ሉቃስ 17ስ ምን ይላል? የእግዚአብሔር መንግስት ምንድነው ይላል ነው? ከዛ እናየዋለን አጠቃላይ። ሉቃስ ወንጌል ምዕራፍ 17 ቁጥር 20 ምን ይላል? ፈሪሳውያን ይላል የእግዚአብሔር መንግስት መቼ ትመጣለች ብለው ቢጠይቁት መልሶ የእግዚአብሔር መንግስት በመጣባበቅ አትመጣም ይላል። ደግሞ እዚህ ጋር በመጣባበቅ አትመጣም ይለዋል። የእግዚአብሔር መንግስት በዚህና በዛ ትመጣለች በማለት አትመጣም ይለዋል። እሺ ተቀጥል። ሐዋርያት ሥራ ምዕራፍ 28 ሐዋርያት ሥራ ምዕራፍ 28 28 ቁጥር 31 ምን ይላል? ቁጥር 31 ላይ ማንም ሳይከለክለው ይላል የእግዚአብሔርን መንግስት እየሰበከ ስለ ጌታ ስለ ኢየሱስ ክርስቶስ እጅግ ገልጦ ያስተምር ነበር። እዚህ ጋር የእግዚአብሔርን መንግስት ማን ይለዋል? ቅድም ማርቆስ መጀመሪያው ላይ ወንጌል ይለዋል። አሁን ደግሞ ምን ይለዋል? እዚህ ጋር ምን ይለዋል? እዩት፣ ተመልከቱት። የእግዚአብሔርን መንግስት እየሰበከ ካለ በኋላ ስለማ ስለ ጌታ ኢየሱስ ክርስቶስ እየሰበከ ይለዋል። አሁንም የእግዚአብሔር መንግስት ማንን ትመስላለች ሲባል የተሰበከውን ኢየሱስ። እሺ እንቀጥላለን። ሮሜ 14 እንደፈጠንኩ አውቃለሁ ግን አይዟችሁ። ቁጥር 17 ላይ እንደዚህ ይላል የእግዚአብሔር መንግስትስ አሁን ማን ነች? ምክንያቱም የእግዚአብሔርን መንግስት ጽድቁና መንግስቱን ፈልጉ ይያለን ነው። ማን ነች የእግዚአብሔር መንግስት? እዚህ ጋር ይናገራል። ቁጥር 17 የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት ይላል እንጂ ካለ በኋላ የመብልና የመጠጥ ጉዳይ አይደለም። ስለዚህ እዚህ ጋር ምን ይላል? የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችም። ዋው ዋው! አንደኛ ቆሮንቶስ ምዕራፍ 15 ከኔ ጋር ናችሁ? ቁጥር 50 ላይ እናውጣ እስቲ። ምን ይላል? አንብቡት እስቲ። ምን ይላል? ነገር ግን ወንድሞች ሆይ ይህንን እላለሁ። ቀጥሎ ምንድን ነው የሚለው? እዩት። ስጋና ደም ድገሙት እስቲ። አይሰማኝም። የእግዚአብሔርን መንግስት ሊወርሱ አይችሉም። የማይበሰብሰውን አይወርስም። ፈልጉ። ምንን ፈልግ? ወንጌልን ይለናል። የምትመጣዋን መንግስት ይለናል። እንደ ህፃን ካልሆናችሁ ማትገቡበትን ይለናል። ምንን ፈልግ? ሲጋና ደም የማይወርሰውን ይለናል። ምንን ፈልግ? ጽድቅና ሰላም ያለውን ይለናል። ያ ምንድን ነው? የእግዚአብሔር ጽድቁና መንግስቱ። እጆች ወደ ላይ ነሱ። ጌታ ሆይ በሉ፣ የምትመጣው መንግስትህን ከኔ ጋር ተናገሩ ቅዱሳን። የምትመጣው መንግስትህን ሉዓላዊው አምላክ አገዛዝህ ዘላለማዊ የሆነ ንጉስ የሆንክ መንግስትህ የዘላለም የሆነ ድገሙት። ምድራዊ ዙፋን የሌለህ የሰማይ ዙፋን ያለህ
የጽድቅና የሰላም መንግስት አይሰማኝም አይሰማኝም ሥጋዊ ነገር ሊወርስ ማይችል ሥጋዊ ነገር ሊይዝ ማይችል ያንን መመኘት ጀምራለሁ ምድራዊነት እጥላለሁ መንግስቴን ፈልጋለሁ ሥጋና ደም የማይወርሰውን ሥጋና ደም የማያገኘውን ጽድቅን ፈልጋለሁ ከዝሙት ወጣለሁ ከርክሰት ወጣለሁ ከዘፈን ወጣለሁ ከክፋት ወጣለሁ ሥጋና ደም የሚወርሰው ላይ አልገባም አቤቱ አምላኬ ሆይ ለእግዚአብሔር መንግስት ለጽድቁ መጨነቅ ጀምራለሁ በሕይወቴ ላይ ሥጋዊ ነገር አራግፋለሁ ለሰላም መንፈስ ቅዱስ አንድ ሰው በታላቅ ድምጽ አፍርሰህ ቀይረኝ እንደ ህፃን አርገኝ በሉ ድጋሚው ይስማ እንደሆነ ድምጽሽ ድጋሚው የሚንቀለቀለው ስሙት ከላይሽ ላይ ይነሳል የሚንቀለቀለው ግድፈት ከላይ ላይ ይነሳል የሚያዋርድ ይነሳል የእግዚአብሔር መንግስትና ጽድቅ በሕይወት ይወጣል ለምነው እንደ ህፃን ካልሆናችሁ አትገቡም ብሏል የእግዚአብሔር መንግስት ምድራዊ መንግስት አይደለም የእግዚአብሔር መንግስት ንጹህ የሆነ መንግስት ነው ከሰማይ የሚመጣ ነው መንፈስ ቅዱስ ማን ነው የእግዚአብሔር መንግስት ምንድነው የእግዚአብሔር መንግስት ስለሚበላና ስለሚጠጣ አያሳስብ የሚያስጨንቅህን ሁሉ እሱ ስለሚያውቅ ያንተ ድርሻ እንደ ህፃን በመሆን ልትገለጥ ያለችዋን የእግዚአብሔር መንግስት ምድራዊ መንግስት አይደለም There is no heaven in earth. በዚች ምድር ላይ heaven የምትሉት heaven የምትባል ሴት ልትሆን ትችላለች. heaven የሚባል የለም. ደግሞ አለው የለም የመጽሐፍ ቅዱስ ትምህርት እጥረት ነው. እጥረት ሲኖር የሚመጡ በሽታዎች አሉ አይደል? እነሱ ናቸው. ምድር ላይ መንግስተ ሰማያት የለም. ያለችው የምንናፍቃት ያቺ የእግዚአብሔር መንግስት አለች ጌታ ኢየሱስ ምን እንዳለ ታውቃላችሁ ይሄንን የእግዚአብሔር መንግስት ዮሐንስ ወንጌል ምዕራፍ 18 ግለጡት ዮሐንስ ወንጌል ምዕራፍ 18 ትለወጣላችሁ ዛሬ ፍርስርስ ብላችሁ ትለወጣላችሁ ስግብግብነታችሁ ይቋረጣል አሜን አትሉ አዎ ሴት ሲያዩ እንደዚህ የሚሄዱ ሰዎች ይቀይራሉ መልካቸው ፍርስርስ ይላሉ አሜን በልባከ ገንዘብ ሲያዩ የሚንገዳገዱ ሰዎች ኒማንቶ ቦሳ ካላባ አይ ዶንት ኖ ምን አይነት ዊክነስ እንዳለ ግን እግዚአብሔር ያውቃል ያ መንግስት ይፈርሳል ይሄ ምድራዊ መንግስት ይፈርሳል በውስጣችን የተሰገሰገው ይፈርሳል የሰማይ መንግስት ይመጣል ጽድቁና መንግስቱ ዘላለማዊ ሆነ ሥጋና ደም የማይወርሰው ጌታ ኢየሱስ እንደዚህ አለ በዮሐንስ ወንጌል ምዕራፍ 18 ላይ ዋው እንዴት አርጌ ልንገራችሁ ኢየሱስ ስም ይባረክ ሰው ፈርሶ እንደዚህ ይቀየራል ትቀየራላችሁ አንዳንድ ምላሳችሁ ሁሉ ለወንጌል ይረዝማል ባይዘወይ ገጽሽ ማቀርባችሁ
ደብድቤ ማቀርባችሁ መትቼ ማቀርባችሁ ወደሚጠላችሁ ሳይሆን ወደሚወዳችሁ ጌታ ነው። ስለዚህ ደስ ብሎ ተቀበል ቢመርህ አሜን በል። አው ምክንያቱም ገፍትሬ ማስገባ ንጉሱ ጋር ነው። ገፍትሬ መከተሽ ኢየሱስ ጋር ነው። ኢየሱስ ጌታ ነው። ባልንጀራ ጋር አይደለም ወስደህ እንጀራ አባት ጋርም አይደለም ወስደህ የሚያድን የሚታደገው ጋር ነው። ኢየሱስ ጌታ ነው። ጌታ ኢየሱስ ሲጠይቁት ዙፋኑ ምድራዊ እንዳልሆነ ክሊር ግልጽ በሆነ መንገድ ተናግሯል። ግልጽ በሆነ መንገድ ልቤ ተወሰደ። ማማሶስ አንዴ ሰማይ ነገር ያየው ነው። ማሊባስ ኑ ማማሽቴስ ንጽት ኩዱሺካ ሲላሶ ማማሽቴዴዴፖ ሹዳስ ፈልጋለሁ ኢየሱስ ነፍሴን ማርከ ከስተኛ በፍቅር ዛሬኔ ላንተ ብዘምር ያንስሃ የሰማይ ብርሃን ይስማችሁ እንደሆነ አላውቅ ዋጋ ከፍለ ንጽህና ያለው ህይወት ቁጥር 36 እንዲላል ኢየሱስም አለ የኔ መንግስት ከዚህ ዓለም አይደለች ቢሆንም ማኖሮ አይሁድ እንዳይዙኝ ሎሎቼ በተከላከሉልኝ ነበር አሁን ግን መንግስቴ ከዚህ አይደለችም ማለት የእግዚአብሔር መንግስት በዚህ አይደለች ይመጣል ቆሽሸን እንዳንገኝ መንቃት ይሁንልን አንዲት ሴት ቪዲዮ አደረሰኝና ቪዲዮ አላኩልኝ ቤተሰቦቿ ተጨንቀው ነው ጸልይላት ነው የሚሉኝ እና ቪዲዮ ኮንፈረንስ ላይ ነው እኔና እሷ ብቻ ነን የምታየው እግዚአብሔር ሰው I'm good ሳያት ፊቷ ያብራል ፕላስቲክ ምናምን እዚህ ጋር ተገጥሞላታል ታውቃለህ አለችኝ በቪዲዮ እኮ ነው ወደ አባቴ ልሄድ ጥቂት ደቂቃዎች ቀርተውኛል የከበረ ስፍራ ነው የሚጠብቀኝ በጣም ደስተኛ ነኝ ትላለች እያየኋትን ባይፈሳል ምን አይነት መታደል ነው አመልካለ እስከ ህይወቴ ፍጻሜ ቤት ይሁን የመጨረሻዬ አንተን ትቼ አማራ ዘላለ የኔ ጌታ የኔ ኢየሱስ ፈልጋለሁ እጭ ሆነ መንግስት ስካና ደም የማይወርሰው መንግስት ኢየሱስ ሃሌሉያ ያስቀድማችሁ ጽድቁንና መንግስቱን ምን በሉት ይሹት ጽድቁ መንግስቱ ምንድነው ወንጌል ጽድቁ ምንድነው መንግስቱስ ምንድነው የምትመጣዋ አዲስቷ ኢየሩሳሌም በሰው እጅ ያልተሰራ
ንጹህ የሆነ ፈጉ ሙሽራ የሆነ ብርሃን የሆነች ሃያራ ሰዓት ብርሃን የሆነ ሱባብን ይገኛል ጽድቁንና መንግስቱን በመሻት ጽድቁንና መንግስቱ ምንድነው ስጋና ደም ያልሆነ የስጋና ደም ያልሆነ ነክታችሁ ታውቃላችሁ ነክታችሁ ካወቃችሁ ጥሩ ነው በፍቅሩ ያሰክራችኋል ዳሩ ግን ጽድቁን መንግስቱን እሹት ሌላ ሁሉ ምን ይልላችኋል ይጨመርላችኋል ስለ ወንጌል አስቡ ስለ ጽድቅ አስቡ ስጋና ደም የሚሄድበትን መንገድ አትከተሉ አቁሙ ተለወጡ ተቀየሩ ለምን ሊመጣ ያለ መንግስት አለ ስጋና ደም የሌለበት በብርሃን የተሞላ ጌታ ሆይ አመሰግናለሁ እንደ ሕፃን ኦ መንፈስ ቅዱስ ሉቃስ ወንጌል ምዕራፍ 10 ኢየሱስ ደስ ብሎኛል እግዚአብሔር ተስፋ ያደረኩ አለምት የህይወት ዘመኑት እንጂ መልካችሁ ይቀየር ህይወታችሁ ይቀየር መንገዳችሁ ይቀየር አስተሳሰባችሁ ይቀየር አካሄዳችሁ ይቀየር ይቀየር የምትታወቁበት መታወቂያ ይቀየር ድካማችሁ ይቀየር ሐዘናችሁ ይቀየር ውድቀታችሁ ይቀየር ስብራታችሁ ይቀየር ውድቀታችሁ ይቀየር ቁጥር 38 ጀምሮ ቁጥር 38 ጀምሮ ሉቃስ ወንጌል ምዕራፍ 10 ኢየሱስና ደቀ መዛሙርቱ መንገድ ሲሄዱ ኢየሱስ ወደ አንድ መንደር ገባ። ማርታ የተባለች አንዲት ሴት በቤቷ ተቀበለችው። እርሷ ማርያም የተባለች እህት ነበረቻት። ማርያምን ቃሉን እየሰማች በጌታ እግር ስር ተቀምጣ ነበር። ማርታ ግን በብዙ ሥራ ትባክን ነበር። ወደ እርሱ ቀርባ ጌታ ወይ እህቴ ሥራውን ለኔ ብቻ ጥላ ስትቀመጥ ዝም ትላለህ? እንድታግዘኝ ንገራት እንጂ አለችው። ጌታ ግን እንዲህ ሲል መለሰላት፣ ማርታ ማርታ ስለ ብዙ ነገር ትጨነቂያለሽ ትዋከቢማለሽ አላት። የሚያስፈልገው ግን አንድ ነገር ብቻ ነው። ማርያም እኮ የሚሻለውን ድርሻ መርጣለች፣ ይህም ከርሷ አይወሰድባትም። ምርጫ ወንጌል ሆኗል፣ ምርጫ እውነት ሆኗል፣ ምርጫ ቁጭ ብላ መመን ምርጫ ታሪክ የሚለውጠው ጌታ ጋር ሆኗል። ምርጫዋ መንበርከክ ሆኗል። ምርጫዋ እውነት ሆኗል። ምርጫዋ ትክክል ነው። አይወሰድባት። ጆቻችሁን አንሱ።
ለውጣኝ በይ ባክሽን እንደ ህፃን አርገኝ በይሲ ጽድቅህንና መንግስትህን እንድሻድርቀኝ በይ I'm not talking about ስለ business ስለ ሁኔታ አይደለም እያወራ ያለሁት ስለ ገንዘብ አይደለም እያወራ ያለሁት የምትመርጪው ነገር የምትወስኝበት ነገር ጽድቅና መንግስት አንቺ ጋር እንዳለ ያስታውቃል ዛሬ መልእክት ነግርሻለሁ ትፈርሻለሽ ትሰሪያለሽ ሌላ ሰው ትሆኛለሽ የምታወሪው ግልሙትና አይሆንም የምታወራው ኪሳራ አይሆንም የምታወሪው ማይረባ ነገር አይሆንም የምታወራው ውሎ ይቀየራል አስተሳሰብ ይቀየራል አካሄድ ይቀየራል የምታወራው እንደ ማርያም ምርጥ ምርጥ የሆነው እግር ስር ቁጭ ብሎ ጆቻችሁን አንሶ ወደ ላይ ዛሬ ተፈዋለው በሉ ተፈዋለው በይ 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 ስለሚበላ ስለሚጠጣ ተፈዋለው ዛሬ ስለሚለበስ ስለሚያ ስለሚጨ ተፈዋለው ዛሬ ዛሬ ከህይወቴ ይወጣል ዛሬ ከኑሮዬ ይወጣል ዛሬ ከመንገዴ ይወጣል እንደ ማርያም እግሩ ስር ቁጭ ብላለሁ የሚሻለውን እመርጣለሁ ካፉ ቃል ወስ አንድ ሰው በኃይል በኃይል ለውጠኝ በለውጠኝ ለውጠኝ ስጋና ደም ያልሆነ እንዲሆንብኝ ለውጠኝ ወንጌል በሕይወቴ እንዲገለጥ ለውጠኝ እንደ ሕፃን አርጋ አዲስ ሰው አርጋ ስራት ለውጠኝ እንደ ማርያም ከእግር ስር ቁጭ ብዬ እንደ ማያ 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 ለውጠኝ ግምሻ ቤት ሆናችሁ እኮ በቃ ግምሻ ቤት ስለ ህል ለምናወራው እህል ወጣ ወር ኖ ኖ ኖ ኖ ኖ ኖ ብኩንነት ዛሬ ይቋረጣል አሜን በይ ባክሽ ኢየሱስ ጌታ ነው የሚያዋርድ ይቋረጣል ራስህንና ራስሽን ለእግዚአብሔር መንግስት ታዘጋጃለህ እንደ ስለት ትወለወላለህ እንደሚቋርጥ ትዘጋጃለህ እንደ ሰገባ ሰይፍ ትታጠቃለህ ይሰማኛ መገኘቱ ይሰማኛ ህልውና ይሰማኛ ይሰማኛ መገኘቱ ይሰማኛ ህልውና እያለፈ ነው ኢየሱስ እያለፈ ነው እያለፈ ነው ኢየሱስ እያለፈ ነው Jesus yalefe no yalefe Jesus yalefe one girl yalefe Jesus yalefe yalefe Jesus yalefe manfas nakani kibr nakani ndere rase ነካኝ እንደ ሌላ ሰው አደረገኝ ይሰማኛል ህልውናው ይሰማኛል ህልውናው ይሰማኛል መገኘቱ ይሰማኛል ያለፈነው ያለፈረው ኢየሱስ ያለፈረው
እግዚአብሔርን መንግስት ጽድቁን ምርጫ እነዛኞቹ ሌላ ኢንቨስትመንት አላቸው እነ ማርያም ደግሞ ሁሉን ነገር ለሱ ተተው በግሩ ስርቆጭ ብለዋል ጽድቅና መንግስቱ ምንድነው ወንጌል የምትመጣው አዲስቱ ኢየሩሳሌም ጽድቅና መንግስቱ ምንድነው ስጋና ደም የማይወርሰው መንግስት የሉዓላዊው አምላክ የዘላለማዊው ዳንኤል ምን አለ ዳንኤል ይሄንን ምን ብሎ ተናግሯል ዳንኤል ምን ብሎታል ስለዚህ መንግስት ዳንኤል ምን ብሎ ተናግሯል ስለዚህ ስለ ዘላለማዊ መንግስት ምን ብሎ ተናግሮታል ኢየሱስ ጌታ ነው ለአንዳንዶቻችሁ ዛሬ ረፍት ይሆናል ባይ ዘ ወይ ረፍት ስለ ረፍት ነው አይሰማም ይሰማቸዋል በቃ ማለት ይሄ የሚያስጨንቃችሁ ነገር ሁሉ ትንትኑ ይወጣል አልገባችሁ እና ትታወቃላችሁ በሰው የምትታወቁበት ልንገራችሁ የማይጨነቁ ግን የሚኖሩ ማለት ስትፈለጉ የምትገኙት የማርያም ምርጫ ላይ ነው እግሩ ስር አሜን አትሉም ወይ? ይሄ ኩታንኩት ነገር ከነፍሳችሁ ይወጣና በአንደኛ ደረጃ የምትፈልጉት የእግዚአብሔር መንግስትና ምኑን ነው? ጽድቁን። የእግዚአብሔር መንግስት ምናዊ ነው? ዘላለማዊ ነው። የእግዚአብሔር መንግስት በሚታይ በሚጨበጥ የሚገኝ አይደለም የምትመጣው ነች። ኦ ኢየሱስ ጌታ ነው። ጌታ ኢየሱስ ምን ብሏል? መንግስቴ ከዚህ አይደለችም። የእግዚአብሔር መንግስት በወንጌል የሚገለጠው ነው ኦ
የእግዚአብሔር መንግስት በሰማያዊው ስፍራ ላይ ያለ የእግዚአብሔር ዘላለማዊ ዙፋን እንዲህ አያለው በሩን ከመያዘጋ ከመያደናቅፍ መንገድ ትወጣላችሁ በይ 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 ሄማ ዋና ነገር ነው ጩህና ምን በይ ባይ ሰው እግዚአብሔር መንግስት ውስጥ ውጪ የሚያስጨንቅ ነገር ሁሉ እንዳትገባ የሚከለክል ወደ ዘላለማዊ መንግስት መግቢያ ጽድቅና መንግስቱ ጽድቅና መንግስቱን የሚከተሉ ሰዎች ኮንሰርናቸው ሴንተር የሆነው ማዕከል የሆነው ህይወታቸው ክርስቶስ ስለሆነ በሚያስፈልጋቸው ነገር ሁሉ ይጨመራል መልእክት አለኝ ዛሬ ወደዚህ ዘላለማዊ መንግስት ለመግባት የምትፈልጉ በልጁ አምናችሁ በቀራቀምቦ እንዳትወድቁ ዛሬ አስለቀቅኳችሁ ሃያ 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 በልጁ አምናችሁ ዘላለማዊ መንግስት ገባ ልንወርስ ነው ስትሉ እንደ ማርታ ኩታንኩት በሆነ ነገር እንዳትያዙ ገፋችሁ አሁን በኢየሱስ አንዴ ከኔ ጋር ተፋውት በሉ እስቲ ግብስብስ ነገር የማይጠቅም ነገር ኩታንኩት ነገር ይኸውልህ ስትናገር ሁሉ ስታደርግ ሁሉ እምነትን መታንቀሳቀሰው እንደ ህፃን በመሆን ነው እንደ ህፃን ካልሆናችሁ የእግዚአብሔርን መንግስት ምን አትሉ አትወርሱም it's not about physical እያወራ ያለው የማመን አቅም ነው አምናለሁ በኢየሱስም የሚያስጨንቀኝን በሱ ላይ ጥያለሁ እኔ ማምነው አንድ ነገር ነው ኢየሱስ ጽድቅና መንግስቱን አስብሎኛል አስባለሁ ማን ነው ጮህ አሜን የሚል ማን ነው ጮህ አሜን የሚል ያው አላውቅም ኩታንኩት የተገነባ ሰኞ ማክሰኞ ሮብ ሐሙስ አርብ ቅዳሜ እሁድ ሰኞ እስኪመጣ ምን ያሳስብ ኮንትሮል ያደረገ ሰበርኩት አሁን በኢየሱስ ማቶቮቮቮኮስ ግብስብስ የሆነ ኮልኮሌ የሆነ የማይጠቅም የማይረባ ይሄ ምድራው ወቀውት በኢየሱስ አስለቀቁሽ አሁን በኢየሱስ የእግዚአብሔር መንግስት ጽድቅና መንግስቱ ህይወትሽ ላይ ይገባል ኦልል ታጂብ ጀባ ማን ነው አለ ዳንኤል ስለ እግዚአብሔር መንግስት ማን ነው አለ ዳንኤል ምዕራፍ 2 ትንቢተ ዳንኤል ምዕራፍ 2 ቁጥር 44 ነው ይውት ይውት የእግዚአብሔር መንግስት ምንድነው አለ ይወላችሁ በእነዚያ ነገስታት ዘመን ይላል የሰማይ አምላክ ፈጽሞ የማይፈርስ እንዴት ድንቅ አምላክ ይወላችሁ ለዳንኤል የተገለጠው ነው ቁጥር 44 በእነዚያ ይላል በእነዚያ ነገስታት ዘመን የሰማይ አምላክ ፈጽሞ የማይፈርስና ስሙት ለሌላ ህዝብ የማይሰጥ መንግስት ይመሰረታል እነዚያን መንግስታት ሁሉ ያደቃል እስከ መጨረሻውም ያጠፋቸዋል ይህ መንግስት ራሱ ግን ለዘላለም ጸንቶ ይኖራል የማይጠፋ መንግስት አለ ሶ የእግዚአብሔር መንግስት ምናዊ ነው ዘላለማዊ ነው የእግዚአብሔር መንግስት በሰው እጅ ያልተሰራ ነው የእግዚአብሔር መንግስት ጽድቅና ሰላም ፍትህ ያለበት ነው ስጋና ደም አይወርሱትም ስጋና ደም መግቢያ የላቸው ማርያምና ማርታን እኩል ለኩል የከፈለው ለዚህ እንደ ባላምሮ ካሰብን ማርታ እየሰራች ያለችው የሚበላ ነው የሚበላውን ለመስራት አክብሮት ነው ውደት ነው ማክበር ነው ማንገስ ነው ንጉስ መጥቶ ነው ከሚበላው ይልቅ ግን ማረፍን ነው የመረጠው አያያያ አልገባሽማ ሶ ኪንግደም ኦፍ ጋድ የረከሱ አይገቡበትም ኪንግደም ኦፍ ጋድ እንደ ህፃን ተሆኖ ይገባል ደግነት ቸርነት የዋህነት ቅን የእግዚአብሔር መንግስት ምድራዊ መንግስት አይደለች ማትፈልገው ነገር
ምን እበላለሁ ምን እጠጣለሁ ምን እለብሳለሁ ምን እቀምሳለሁ ምን አገኛ እነዚህ ሰዎች የእግዚአብሔር መንግስት ያገኙት የማያገኙት ለምንድን ነው የነሱ አምላክ ያህዛብ አምላክ ስለሚመስላቸው ያህዛብ አምላክ አይን አለው አያይም ጆሮ አለው አይሰማም አፍ አለው አያወራም ማራቱ ባሳ ያው የሆነ ዘላለማዊ የሆነ አምላክ ግን የሚያስፈልግህን ከመመኘት ከመናገር በፊት ያውቃል አልቀባህም ስለሚያውቅ የሚያስፈልገውን ያረግልሃል እኔ መፍሱዝ እንዳይነካ መፍሱዝ እንዳያተራምስ ምሳሌ ያረጋልህ አወፍትን ተመልከት አለ አይዘሩም አያጭዱም የሰማይ አምላካቸው ግን ያንተ አባት ግን ምን ይላቸዋል ይመግባቸዋል ተራብን ብለው ሰልፍ አይወጡም መፈንቅለ መንግስት አይወጡም አስተዳደር ይሾምልን አይሉም ለምን የሚያስፈልጋቸው ይሄ አበባ አሁን ታይቶ አሁን የሚጠፋ በዲዛይን ኛሮቶ ኮሶ ሰማያዊ አርክቴክቸር ተመድቦበት እንቡት ቀይ ሮዝ ሞ ፋራይቴ ሆነ ተላክተል ተደርጎ ይበቅላል ለምን ያበቅለዋል እንድትደሰት ፕላን የለውም ትርጉም የለውም ምንም የለውም ይሄንን ካበቀለ ላንተ ሆድ መፍሱስ ላንተ ለሚያስፈልግ ነገር ሄይ ለዚህ ቤት ግንባታ ለዚህ ቤት ለራሱ ቤት ዘና ላይ ሳሬ አልጨነቅም የሚል ጮሃ ምን ይበለኝ ተፋውት የሚል ይትፋው ዛሬ ኮታት ይትፋ ዛሬ ግሳንግስ ይትፋ ዛሬ አረ ዛሬ አንድ ሰው ፈልጋለሁ ርፍ ርፍ እንደ ማርያም የሚሻለውን መምረጥ ባጎታት መርጥም ባያታት መርጥም ባባታት መርጥም የምትመርጠው በራስህ ነው ከሚያንቀለቀል የሚያረጋጋ ከሚያደናብር ረፍት የሚሰጥ ከኃጢአት ከሚከስ ረፍት ያለው ይታየኛል ዛሬ አንድ ሰው ሲቀየር ይታየኛል ዛሬ አንድ ሰው ሲለወጥ ጆቺ ነሶደላይ ዘላለማዊ መንግስት ትመጣለች ይበልስ አይሰማኝም አያለሁ በቀኝና በግራ በህይወት መስገብ ላይ ስማቸው የተጻፈ ጽድቁንና መንግስቱን የሚሹ ወደ ተዘጋጀላቸው የበጉ ሰርክ እንደ ህፃን አልቀበልም ያሉ ዘላለማዊ መንግስት አክሴፕት አላረግም ያሉ ስለራሴ ያገባኛል ስለራሴ ይጨነቃለሁ የሚሉ በግራ በኩል ወደ ተዘጋጀው ለሰይጣንና ለመላእክት ወደ ተዘጋጀው ወደ እሳት ባህር it's up to you የናንተ ምርጫ ዛሬ እግዚአብሔር ይናገራል የእግዚአብሔር መንግስት ማለት ጽድቅ ነው የእግዚአብሔር መንግስት ማለት ራስ ወስነ የምትመርጣት ምርጫ ነች እነዚህ ሁሉ የሚያስጨንቁ ሁሉ የእግዚአብሔር መንግስት ፍሬዎች አይደሉም አያለው ወደ በጉ ሰርግ ለመግባት የተዘጋጃችሁ ካላችሁ እጃችሁን አንሱ በጉ በሚያበራው መብራት በሆነበት በአዲስቷ ኢየሩሳሌም ድርሻዬ ነው ክፍሌ ነው ቤቴ ነው የኔ ነው የምትሉ ሰዎች አልከስርም የምትሉ ሰዎች ኮልኮሌ ነገር የምትጠሉ ሰዎች አሁን ጌታን እንዲበሉት ለውጠኝ ስትለወጥ ሙሉ ሶፍትዌር ነው የሚቀየረው ግማሽ በግማሽ አይደለም ሙሉ ለሙሉ አንዳንድ ሰዎች አሉ እነሱ ናቸው ብለን ለመናገር እንኳን የሚከብደን ትናንት ሲባል ይዘገዝኩታል ነበርኩ አሁን ሲባል የለም ምን ቀየረላቸው አያያያያያ ዛሬ እንደዚህ የምትለወጡ ሰዎች አላችሁ ሰይጣን ዙሪያችሁን ሲከሳችሁ የነበራችሁ
እንደማትረቡ እንደማትጠቅሙ ዱርዬ እንደሆናችሁ ዝሙተኛ እንደ አጭበርባሪ አታላይ በቃ ጌታ እናንተን የማይፈልግ እንደሆነ የሚከሳችሁ ለመጸለይ እንኳን ኮንፊደንስ የሌለው ይው ስሙኝ ዛሬ ይለውጣችኋል እንደ ህፃናት ከሆናችሁ ለመንግስቱ እንድትበቁ ይለውጣችኋል አስቀድማችሁ ጽድቁና መንግስቱን እሹ ሌላ ሁሉ ምን ይላችኋል ይጨመርላችኋል አንድ ቃል አንባል እግዚአብሔር እንዲደሰትባችሁ ትፈልጋላችሁ እስቲ የሚፈልግ ሰው አሜን ይበለኝ አይሰማኝም እንደ ህፃን ለውጣለሁ ሚል አሜን ይበለኝ እግዚአብሔር ዛሬ ደስ የሚሰኝበት ነገር ይሆናል በህይወታችን አንደኛ ነገስት ምዕራፍ 3 ላይ እንዴ እስቲ የመጨረሻ እና ሰማያዊ ታክሲ ይቀመጥላችኋል በሰማያዊ ታክሲ ሽር ብላችሁ ትገባላችሁ ቀለም አይደለም ማውራው ሰማይ ነው ማውራው አንዳንድ ሰው ደሞ ሰማያዊ ታክሲ መደበልን ደሞ ሌላ ቀለም አይደለም ያልኩት እኔ ሰማያዊ ነው ያልኩት ኦኬ ሰለሞንን እንየው እስቲ እዚህ ጋር የሚወስነው ምናልባት ዛሬ በህይወታችሁ ብዙ የምትወስኑ ሰዎች ስላላችሁ በቃ ስማርት ሆናችሁ አሁን ዛሬ የምትወስኑት ውሳኔ አለ ተመልከቱት ይሄ ድል ለብዙዎቻችን ይገጥማል እህቶቼ ወንድሞቼ ለብዙዎቻችሁ ይገጥማል እና ቀላችሁ እንዳትገኙ ተመዝናችሁ እንዳትወድቁ ተመልከቱት ባንደኛ ነገስት ምዕራፍ 3 ላይ እንዲህ አይነት ቃል አለ ሰለሞን የግብጽ ንጉስ የፈርዖን ወዳጅ ሆነ የፈርዖንንም ልጅ አገባ እርሱም ቤተ መንግስቱን የእግዚአብሔርን ቤተ መቅደስ የኢየሩሳሌምን ዙሪያ ቀጠር ሁሉ ሰርቶ እስኪጨርስ ድረስ በዳዊት ከተማ አስቀመጣት በዚያ ጊዜ ለእግዚአብሔር ስም ገና ቤተ መቅደስ ስላልተሰራ ህዝቡ አሁንም መስዋዕት የሚያቀርብበት በማምለኪያ ኮረብታ ላይ ነበር ሰለሞን ይላል መጽሐፍ ቅዱስ ይሁት እግዚአብሔርን ይወድ ነበር በአባቱ በዳዊት ሥርዓት ይሄድ ነበር ይሁን እንጂ በኮረብታዎች ላይ መስዋዕት ይሰዋና ጣን ያጥን ነበር ከሁሉም ይበልጠው የማምለኪያ ኮረብታ ገባኦን ስለነበረ ንጉስ መስዋዕትን ለማቅረብ ወደዚያ ይሄድ ነበር ስለዚህ ሰለሞን በዚያ መሰዊያ ላይ 1000 የሚቃጠል መስዋዕትን አቀረበ በገባኦን እግዚአብሔር ለሰለሞን በሌሊት በህልም ተገለጠለት አምላክህ እንድሰጥህ የምትፈልገውን ሁሉ ለምን አለው ለምን የምትፈልገውን ሁሉ ላድርግልህ ብሎ እግዚአብሔር በገባኦን ሰለሞን መስዋዕት ሲያቀርብ ተገለጠለት ምንድነው የምትፈልገው እንግዲህ መቼ ንጉስ በገባኦን ላይ መስዋዕት ያደረገ አምላክህ ነኝ ምን ላድርግልህ ሲለው ምን ሊመልስ እንደሚችል በደንብ አርገን ልንመለከት ይገባል የምትፈልገውን ሁሉ ለምነኝ አረግልሃለሁ አለው ቁጥር 6 ሰለሞን እንዲህ ሲል መለሰ አባቴ ዳዊት በእውነት በጽድቅና በቅልቦና በፊት ስለተመላለሰ ለባሪያህ ታላቅ ቸርነትን አሳይተዋል ይህ ታላቅ ቸርነት እንዲቀጥል በማድረግ ዛሬ በዙፋኑ ላይ የሚቀመጥ ልጅ ሰጥተዋል እግዚአብሔር አምላኬ ሆይ ባሪያህ በአባቴ በዳዊት እግር ተተክቼ እንድነግስ አድርገኸኛል እኔ ገና ትንሽ ልጅ ስለሆንኩ መውጫና መግቢያዬን አላውቅም ባሪያህ አንተ በመረጥከው ህዝብ ላይ ከብዛቱ የተነሳ ሊቆጠር በማይችል ታላቅ ህዝብ መካከል ይገኛል ስለዚህ መልካሙንና ክፉን መለየት ህዝብህን ማስተዳደር እንድችል ለባሪያህ አስተዋይ ልብ ስጠው አለበለዚያማ ይህን ታላቅ ህዝብ ማን ሊያስተዳድር ይችላል ሰለሞን ይህን በመለመኑ ጌታ ደስ አለው ስለዚህ ቁጥር 11 እንዲህ አለው ለራስህ ረጅም እድሜ ብልጽግና እንድታገኝ ወይም ጠላቶች እንዲጠፉልህ ሳይሆን በትክክል ማስተዳደር እንድትችል ማስተዋልን ስለጠየከኝ ይህንን አደርግልሃለሁ ካንተ በፊት ማንም ያልነበረውን ካንተ በኋላ ማንም የማያገኘውን ጥበብ አስተዋይ ልቦና ሰጥሃለሁ ከዚህም በላይ አንተ ያልጠየከውን ብልጽግና ክብር ሰጥሃለሁ ይህም በህይወት ዘመን የሚስተካከልህ ማንም እንዳይኖር ነው አባት ዳዊት እንዳደረገው በመንገዴ ብትሄድ ሥርዓቴን ሁሉ ትእዛዜን ብትጠብቅ እድሜህን አረዝማለሁ ሰለሞን ከእንቅልፉ ነቃ እነሆ ህልም መሆኑን ተረዳ
ከዚያም ወደ ኢየሩሳሌም ተመልሶ በጌታ ኪዳን ታቦት ፊት ቆሞ የሚቃጠል መስዋዕት የህብረት መስዋዕት አቀረበ ለሹማምንቱም ሁሉ ግብዣን አደረገ ሰዎች ብዙ ይመኛሉ ሰዎች እንዲህ አይነት ኦፖርቹኒቲ ሲያገኙ እንደዚህ አይነት ድል ሲያገኙ አንገብግበው አቃጥለው ብለው ጠላቶቻቸው ፍጆው ጨርሰው ይላሉ ጽግናን ይመኛሉ በጣም ብዙ ነገር ይመኛሉ ሀብት በሀብት ላይ ይመኛሉ አንተ ግን የፈለከው ራሱ እግዚአብሔር ነው አንተ ግን የፈለከው ባሪያ ወይም አባት ዳዊት በጽድቅ ጎዳና የሄደበትን መንገድ በመሄድ እንዴት ህዝቡን ማስተዳደር እንደምትችል ጥበብ መለመነህ ነው ስለዚህ ያልጠየከኝን ነገር ሁሉ እሰጥሃለሁ ለምን ስለሚያስፈልግህ ዝና እሰጥሃለሁ ሀብት እሰጥሃለሁ አይተህ የማታውቀውን ጥበብ እሰጥሃለሁ ለምን አልጠየከኝም ግን የሚያስፈልግህን አውቃለሁ አንተ የመረጥከው እንደ ማርያም ትክክለኛው ምርጫ ነው ኦ ዛሬ በር ይከፈትላችኋል አሜን ከሰማችሁኝ እኮ እየተናገርኩ ነው አሜን ይሄ አእምሯችሁ ይቀየራል አሜን ማለት የማይረባ ነገር ከውስጣችሁ ይወጣል ስግብግብነት ይወጣል አልገባችሁ እንዲህ ያለው ዛሬ የእግዚአብሔር ጽድቅና መንግስቱ እንደ ተዘራ እርሻ ያገኙትን እንደሚያጭዱ ያገኙትን እንደሚወቁ ገበሬ ሳይሆን የእግዚአብሔር ጽድቅና መንግስቱ በራስህ ውሳኔና ፈቃድ የምትተገብራት ነች ዓለም ሁሉ የምታቀርብልህ ዓለም ሁሉ የምትሰጥህ የምትናገረውንና በራስህ ፈቃድ የምታረገውን የምትጨነቅበትን የምታስብበትን ይሄንና ያንን ለማድረግ በራስህ ማድረግ መስራት እንደምትችል አህዛቦች እንደሚጨነቁት አህዛቦች እንደሚያስቡት አህዛቦች ግራ እንደሚጋቡት ግራ እንድትጋባ ነው በሌላው ቋንቋ እንዲህ አይነት ተግባራቶች የአህዛብ አይነት አማልክት እንደምታመልክ መገንዘብ ነው ማለት ነው ስለዚህ በሌላ ቋንቋ ድጋሚ ለእግዚአብሔር የማይገባውን ስብዕና ሰጠኸው ማለት ነው አምላክ ሲሆን ግን አንተ በአማልክት ያህል ከቢር ወይም ተግባር ልክ ገለጽከው ማለት ነው አንተ ስትጨነቅ ይጨነቅልሃል አንተ ስትራመድ ይራመድልሃል አንተ ስታስብ ያስብልሃል አንተ ካላሰብከ ያስብልህም አንተ ካልጠራው አይቀርብህም ማለት ካንተ ኩል የሚራመድ አደረከው ማለት ነው ሰበርኩት ነው ዛሬ ይሄን አያያያያያ የኔ ድርሻ ጽድቁንና መንግስቱን ብቻ መሻት ነው በጣም የሚገርማችሁ መጨረሻው ለምን ይላል መሰላችሁ እዚህ ክፍል ላይ ማቴዎስ 6 ቁጥር 33 ጀምሮ ለነገ ክፋቱ ምን ይለዋል ይበቃዋል ኢየሱስ ጌታ እንዲህ ብዬ ተናገርኩ ዛሬ በእናንተ ላይ ትንቢት እንደ አዲስ ትፈጠራላችሁ እንደ አዲስ ተቦክታችሁ ትፈጠራላችሁ ይላችሁ እኔ ይሄንን ነገር ማቆም አቃተኝ እኔ ይሄንን ነገር እንትም ማለት አቃተኝ የሚሉ በጣም ብዙ ሰዎች ናቸው ያሉት ያንና ይሄንን እግዚአብሔር ያውቀዋል በውስጥ በውጪ እንዴት እንደምን እንደምትሆኑ የሚነገራለ ማይነገራለ እኔ ግን ዛሬ በእናንተ ላይ ቃል አወጣለሁ እንዴ ይሆናል እንደዚህ ይሆናል ለራሳችሁና ለራሳችሁ የሚያስጨንቃችሁ ነገር ዛሬ ተዘግቶ የእግዚአብሔር ጽድቁንና መንግስቱን የምትጨነቁ ትሆናላችሁ ስትጠየቁ የሚግበሰበት ሳይሆን ስትጠየቁ የሰማይ ትመልሳላችሁ ምን ልስጥህ ምን ላድርግልህ ሌላው ሁሉ ባንተ ውስጥ ነው ሌላው ሁሉ ባንተ ውስጥ ነው ሌላው ሁሉ አንተ ስትቀርብ የሚቀርብ ነው ኒኒ ማማማ ሾቶ ዶዶዶ ሌላው ሁሉ አንተ ስትራመድ አብሮ ርግፍ ርግፍ የሚል ነው ጌታዬ ስፓኒሽ ከተማ ላይ ሄቪ የሆነ ሱፐር ናቹራል የሆነ ሚራክል ሃፕን አደረገ እና የእግዚአብሔር መልአክ ገባ አሉ ቁመቱን ሊገልጹት ቢፈልጉ አልቻሉም እና ዩቲዩብ ላይ አውጥተውታል
ባሳይ ደስ ይለኛል ሌላ ጊዜ አሳያለሁ እናንተ ግን ብዙ ተጎረግሩ ይለ ጎርጉሩና ድረሱበት ገብቶ መልአኩ ቤታቸው ገብቶ ሲወጣ ቶፓዚዮን ማዕድኖች ሰበሰቡት ማለት it's okay about ይሄንን ያንን እንደ ሰለሞን ብልጥ ስትሆኑ ብልጥ ስትሆኑ ግሳንግሱን ሳይሆን የምትጠይቁት ዋናው ነው አንቀባጭ እና ምንም ማስፈልገኝ ማለት ምንድነው የምትፈልገው ሲባል ምንም ማለት ከሰለሞን የሚበልጥ ተብሎ የተነገረው እሱ አይደለም አንተን ብቻ ነው የምፈልገው ማስተዳደር የምችልበትን ጥበብ የምትሰጠኝ ማስተዳደር የምችልበትን ጽድቅ የምትሰጠኝ ማስተዳደር የምችልበትን ማቹሪቲ የምትሰጠኝ አንተ ነህ በሌላ ቋንቋ ጽድቅ ባለው ጎዳና ስራመድ መንገዱ አንተ ነህ አንተ ጋር ሆኜ የሚያስፈልገኛልኝ አንተ ጋር ሆኜ የምጠማው አይኖረኝም አንተ ጋር ሆኜ ሳልጠይቅ በፊት የጎደለኝን ታውቃለህ እግዚአብሔር በሰለሞን ምን አለ ይላል ደስ ተሰኝ እንዴ አም ሶሪ እንደዚህ ሆናችሁ ተሸክማችሁ ያላችሁ እኛም ተሸክመን ያለን ጣል ነው ዛሬ በኢየሱስ እሱ ብቻውን በቂ ነው እኔ መፈልገው አንተ ነው አንተ ነው ጽድቁ ነው ሌላው በመኑ ቀሪ ነው አቤታ ቤታ ጠፊ ነው ወሉልኝ እስቲ ይሄንን ቀሪ ነው እኔ ፈልገው እኔ ፈልገው አንተ ነው ጽድቁን ጽድቁን ነው ጽድቁን ነው ሌላው በመኑ ቀሪ ነው አይሰማኝ ቤታ ለጅሽ እስቲ ጉስቲ ጽድቁና እሱን የምትፈልጉ መንግስቱና ወይ ተናገሪ ሌላው በሙሉ ጠፊ ነው ጠፊ ነው ጠፊ ነው እኔ የምፈልገው አንተ ነው የታለ በእግሮችሽ ቁሚና እስቲ አንተ ነው ሌላው ሌላው በ አዛኝ ባትሆን ፍቅር ባትሆን አባቴ ባትሆን ጌታዬ ባትሆን ባትሸከመኝ በፍቅር ባትይዘኝ ፈቅደ ባትምረኝ ምክር ባይመልሰኝ ሸከመኝ በፍቅር ባትይዘኝ ፍቅር ባትምረኝ መክረ
ለምረቲ ተመስገን ጌታ አሳኝ አሳኝ ባትሆን ፍቅር ባትሆን አምላኬ ባትሆን ጌታዬ ባትሆን ባትሸከመኝ በፍቅር ባትይዘኝ ፍቅር ባትምረኝ ምክር ባይደግፈኝ የታለለቻ ጨባ ለኢየሱስ ይሁን ጥቂት አረፍ በሉት ቁጭ እንላለን አዎ ስለዚህ ሰለሞን የመረጠው ምንድነው ቅድሚያ እግዚአብሔርን ማድረግ ነው የእግዚአብሔር ቃል ሲናገር ኢዮብ ምዕራፍ 22 ቁጥር 21 ላይ እንደዚህ የሚል ቃል አለ አሁንም ከርሱ ጋር ተስማማ ይላል ማጋ ከእግዚአብሔር ጋር ተስማማ ሰላምም ይላል ይኑርህ በዚያን በጎነትን ታገኛለህ ምን ከእግዚአብሔር ጋር ተስማማ ከርሱ ጋር ተስማማ ሰላምም ይኑርህ በጎነትን ምን ትላለህ ታገኛለህ ሰለሞን እያደረገ ያለው የመጀመሪያው ጽድቁን መንግስቱን የእግዚአብሔርን ሐሳብ ያለበትን ቅድሚያ ሰጠ የማይገባውን ነገር ቅድሚያ ልሰጠ ዳዊት ስለዚህ ነገር ምን ይናገራል መዝሙረ ዳዊት በቅንፍ 84 ቁጥር 11 እግዚአብሔር አምላክ ይላል ምህረትና እውነት ስለወደደ ሞገስና ክብር ይሰጣል በደም ስሙ እግዚአብሔር በቅንነት የሚሄዱትን ከመልካም ነገር ምን አይላቸው አያጎድላቸው ለምን አያጎድላቸው ግሳንግስ ሳይሆን የሚመኙት ጽድቁንና መንግስቱን ጆቻችሁን አንሱ በህይወቴ ወስናለሁ ብሎ ይወላችሁ በደንብ ስሙኝ አንድ ነገር ልንገራችሁ ጸጋ አይደለም ይሄው አሁን ትንሽ በዚህ ትውልድ ላይ ምን መለከተው ነገር አለ የእግዚአብሔርን ጽድቅና መንግስቱን መሻት የጸጋ ጉዳይ አይደለም ጸጋ ማለት ነጻ ስጦታ ማለት ነው ደግሞ አለው በሉልኝ ከኔ ጋር ጸጋ ማለት በሉስቲ አይሰማም ጸጋ ማለት ነጻ ስጦታ ነው የእግዚአብሔርን ጽድቅና መንግስቱን መሻት የግል ውሳኔ ነው it's not about ጸጋ ለምሳሌ ላብራራላችሁ አንድ ሆቴል ገብታችሁ ምሳ somebody ሰው ቢከፍልላችሁ እንደ ጸጋ አርጋችሁ መቁጠር ትችላላችሁ ምሳሌው ነው ማለት ተከፍሏል የተከፈለ ስለሆነ ደግማችሁ ከኪሳችሁ ምን አትሉ አትከፍሉ በደንብ አስምሩበት ምሳሌው አትከፍሉ ክርስቶስ በመስቀል ላይ የሰራው ይሄንን ነው አትከፍሉ ግንስ በዚህ ጠፊና አላፊ በሆነችው ዓለም ላይ ኃጢአት ባለበት ዓለም ላይ የተጣለው መልአክ ባለበት ዓለም ላይ ተጠናቀቀ ባላለቀችው ዓለም ላይ በስጋ ድካም በኃጢአት ባልሞተው አዳም ምክንያት የመጀመሪያ የምታጡት ምንድን ነው? ጽድቁንና መንግስቱን መሻት ታጣላችሁ። ጽድቁንና መንግስቱን ስትሹ ደግሞ ማንን ታስወግዳላችሁ? ቅድም የተናገረን ምንድን ነው? ስጋና ደም የማይወርሰውን የእግዚአብሔርን መንግስት ወርሳላችሁ። ሶ ምርጫችሁ ለምንድነው ማንጨነቀው? ለምንድነው መጨነቅ የሌለብን? ትክክለኛው መልስ መጨነቅ የሌለብን የአሕዛብ አማልክት ሳይሆን የምንከተለው ሕያው የሆነ አማልክት ነው። አልገባችሁ?
look zigara betam spartaochna commandoch metrayesna misail sile yazu adellem kerkusan menafste tetebekno naka bolusti amen okay yemaitayew alam yemaitayew ihe maitayew alam rkusan menafist migrawotbet alam la and daqiqa bigellet iyandandish amano yellemetkebi kichu iyalsh betaqlanna lemin yemtayew baaymrosh metchiw silalona ma tabeka alle egziaber ngari algebash bigabash tru nebere አማኑኤል ነበር ተሰልፈሽ የምትቆሚው ባይ ዘ ወይ ሐካሚውም አማኑኤል ነው እሱ ራሱ ከአማኑኤል ውጪ ሊያድን የሚችል የለም እኔ ካናችሁ ምን አልኩኝ ራሱ አማኑኤል ካልቆመ በቀር አማኑኤል የተቀጠሩ ዶክተሮች ራሱ ያስፈልጋቸዋል ለምን የማይታየው ረቂቅ የሆነ ርኩሳን መናፍስ ባይን ስለታየ አንዳንዶች ብለናቸው ጭራ ያለው እንትን ያለው ምናምን ያረጋሉ አይደለም እንደዛ አይደለም እሱ ድሮ ልጆነን ሊያስፈራሩን ጆሮ ቆራጭ ብለው ያስተማሩን ለምን አይገለጥም ለምንድን ነው ተገልጦ የማይታየው ልክ እንደናንተ አሁን እንደምትራመዱት ይያሉ ቢሄዱ ምንድን ነው የምትሆኑት ማበድ ይሻላል ጨርቅ ጥሎ ማበድ ይሻላል ነው የምትመኙት ያኔ ለምን ማከለከላቸው እና ማማ ሻታባካያ ማለት እስካሁን እኮ እየሞከሩኩ ነው አይታየንም ይላል አያገኘንም እኛ ያመለክን ነው አያገኘንም ማከለከላቸው ማን ነው የተበቀል ይወለ ያህዛባ ማለክት መትረየስ ይዛል እና ቀላሃ ባለቀበት ቁጥር እንደሚገደል ያምናል ትረስት ሚ ቀላሃ በሌለበት ጥይት በሌለበት እንደ ተጠበቅኩ አምናል አቤት ምረት የበዛለት Hallelujah. Hallelujah. So, እግዚአብሔርን እንደ አማልክ ታምላክ እግዚአብሔርን የተፈራ አምላክ እግዚአብሔርን ዘላለማዊ አምላክ እግዚአብሔርን ዙፋኑ የጸና አምላክ በሰው እጅ ባልተሰራ የነገሰ አምላክ ኃያል አምላክ የምትመጣ መንግስት ያለች አምላክ ብለን ምን እንለው ነው ምንድነው ጽድቁና መንግስቱ ሲገባል እንዲህ አይነት ነገር አለ ይውላችሁ የብርሃን ዓለም አለ ማኖቫሲ ፓፓ ሻታካ ኖሞሴ ቤኬ ሮዶኮስ አሜን አትሉም ወይ ደሞ ጨለማ የሆነ ዓለም አለ ጨለማ የሆነ ዓለም ውስጥ ስለራስ መጨነቅ ዓለማዊ ህይወት ያልሞተው አዳም የሚያስጠላ ሽታ ክርፋት ሲሆን ብርሃን በሆነው ደግሞ ማሮቶቮ ሳካያ በተራራ ራስ ላይ የተቀመጠችው ደግሞ ማንቱባስ ብርሃኗ የማይደበቀው ደግሞ ማንቴቬኬስ ስለሚበላ ትጨነቅም ስለሚጠጣ ትጨነቅም ስለግሳንግሷ ትጨነቅም ስለምድራዊነት አትጨነቅም ህፃን ነች እንደ ህፃን ስለትምርት ቤት አያገባው ስለሚበላው አያገባው
ስለሚጠጣው አያገባው ሁሌ መደሰት ሁሌ መሳቅ ሁሌ መደሰት ሁሌ መደሰት በንጉሱ መደሰት በአምላኩ መደሰት አምላኩን ማመስገን ቀድሚያ ማድረግ ቀድሚያ ማንገስ ቀድሚያ ማ እኔ በልቤ ሁሌ መመኘው አንተን ማመስገን ስሜን ማክበር ነው አይኔ በርቶልኝ የውስጥ አሳቤ ክብሬን አይቼው ልኑር ደግቤ ልኑር ደግቤ ዜና ሰማለሁ ዜና ሰማለሁ ከጊያስ ክልል ተወጣላችሁ አልገባችሁ የሚያስጨን ከበቡን አለቁ ያዙን ወጠሩን ምን አዲስ ነገር አለ ከዚህ ፀሐይ በታች የእግዚአብሔር ልጅ የሚጮህ የለም ወይ ከህፃናት አንደበት ጡት ከሚጠቡት ሄይ እልልታሲ ሳይ እልልልልልልል አዲስ ሰው የሆነሲ የተቀየረ የተቀየረ ይው እንዲህ ያለው የሚያስጨንቅ ነገር ይቀልባችኋል መጽሐፍ ቅዱስ ያልጠፋነው ጥሩ ብረት ለበስ ተከላክለን ሳይሆን ከእግዚአብሔር በዙሪያችን ያሉ ጠላቶቻችን ሁሉ ሊያሸንፉት ያልቻሉት እኛን ሳይሆን ጠባቂያችንን ዜና አለኝ እንዳ ህዛብ አይን አለው የማያይ ጆሮ አለው የማይሰማ ሳይሆን የሚያስፈልግኝን ከመናገሬ በፊት አሜን አትይሞይ ስለዚህ ዝምብዬ ስለዚህ ዝምብዬ አሜሊክ ሃለ ስለዚህ ዝምብዬ አሜሊክ ሃለ ሁለት ደቂቃ የመጨረሻ አምልኮ ሁለት ደቂቃ እንደ ህፃናት ተነስ በግርቁ በግር ሁሉ ሰው ስለዚህ ዝምብዬ አሜሊክ ሃለ በደም ስሙኝ ይሄ አምልኮ ለሱ የሚገባው ነው ይሄምልኮ ከሌላው አምልኮ የሚለየው ይሄ ነው ግሳንግስ ነገሮችን ተፍቼ ነው ማመልከው አዲስ ሰው ሆኜ ነው ማመልከው በል አዲስ ምዕራፍ ላይ ሆኜ ነው ማመልከው በል እማመልክ ሰው እንዳይኖር ስለዚህ ዝም ብዬ አመልክ ሃለ ስለዚህ ዝም ብዬ አመልክ ሃለ ስለዚህ ዝም ብዬ አመልክ ሃለ ስለዚህ ዝም ብዬ ስለዚህ ትብየ በይው አመልክ ሃለ ስለዚህ ዝምብየ አመልክ ስለዚህ ዝምብየ አመልክ ሃለ በጀምጀባ ምንታ አመልክ ሃለ በመንፈሱ ሲሆን የያስኩት ያቄ ከእጄ ላይ አጣሁት ፈልጌ የፊቱን ፈገግታ መልኩን ሲያ የታለሲ እንኳን ፈልገው ራሴን ሳትኩኝ ለካ ያስነሳል ችግር መኖር ጌታ ለካ ያስነሳል
ያዘን ልልታ ጭብጨባ ለኢየሱስ ይሁን።